ግድ ሞርኒንግ ኤቭሪዋን፣ እንዴት ናችሁ? ሰላም ናችሁ ወይ? አይ ሆፕ ሁላችሁም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ይቅርታ ሰሞኑን ትንሽ ጠፋ ብያለሁ፣ ምክንያቱም ስራ ጀምሬያለሁኝ እና ኳረንቲ አልቋል፣ አሁን ወደ ስራ ነው። ስለዛ ለዛ ነው የጠፋሁት ከልጅ ጋር ምናምን። በተመቸኝ ሰዓት ባለችኝ አጋጣሚ እንደዚህ ቁርስ ልሰራ ስል ለእናንተ ሼር ላረጋችሁ ብዬ ነው። እንዴት እንደምሰራው አሳያችኋለሁ። በጣም ሲምፕል እና ቀላል የሆነ የብሬክፋስት አይዲያ ነው። እንደምትወዱት ተስፋ አረጋለሁ። እዚህ ጋር ቱ ኤግ አለኝ። በተር፣ ትንሽ በተር ነው የሚያስፈልገን። አቮካዶ፣ ስትሮበሪ፣ ብሉቤሪ እና ሶልቴን ፔፐር እዚህ ጋር አለኝ። እዚህ ጋር ደግሞ ተርኪ ቤከን አለኝ። በዚህ ነው የምሰራው። በጣም ቀላል ሲምፕል የሆነ ብሬክፋስት አይዲያ ነው። እንደምትወዱት ተስፋ አረጋለሁ። መጀመሪያ ተርኪ ቤከናችንን እናበስላለን። ያው እንቁላሉ ቶሎ ሬዲ ስለሚሆን ተርኪ ቤከን ነው መጀመሪያ የምንሰራው። በጣም ተርኪ ቤከን ሎ ፋት ነው። ይሄ ሎ ሶዲየም ነው። ስትገዙ ሎ ሶዲየም እና ሎ ፋት እንደሚል አንብባችሁ ግዙ። የሆነው ይሄ ተርኪ ቤከን ለማንኛውም ከተርኪ ስጋ የተሰራ ነው። ስለዛ ችግር የለውም ብንበላው። ፖርክ ቤከን ለማትበሉ ሰዎች ይሄንን ብትመገቡ ጥሩ ነው። እንዲህ እየገለባበጠን እናበስለዋለን። ትንሽ ጋዙን ቀነስ እያደረገ እዚህ መጥብቅ አድርገን መጥረግ እንችላለን እንዳያርብን። እት ነን ስቲክ እንትን ስለሆነ በጣም ቀላል ነው። እንደዚህ አድርገን እንጠራርገዋለን። እንዲህ ብሬክፋስት አይዲያ ዩ ኖ፣ አንዳንዴ ብሬክፋስት ምን ልብላ ምናምን ማለታችን አይቀርም። ስለዛ እንደዚህ እየሰራን ደግሞ መመገብ እንደምንችል ለእናንተ ሼር ላረጋችሁ አስቤ ነው። ተርኪ ቤከኑ ተሰርቶ አልቋል። አሁን ደግሞ እንቁላላችንን እንሰራለን። ኤግ እዚህ ጋር ብላክ ፔፐር፣ ሶልት፣ አስኳሉ ሬዲ ከሆነ በኋላ ነው የማወጣው። እናንተ ከፈለጋችሁ አስኳሉን እንትን ማለት ትችላላችሁ፣ ሳይበስል በጣም መብላት ትችላላችሁ። እኔ እንደምበላው ነው የማሳያችሁ። አሁን ትንሽ እንትን ከበሰለልን እንገለብጠዋለን ማለት ነው። ትንሽ ሲበስል በጣም ሲምፕል እና ቀላል የሆነ አሰራር ነው። ትንሽ በሰል እስኪል እንጠብቀዋለን። ለማንኛውም እንቁላል በጣም ብዙ ፕሮቲን አለው። በጣም አዘውትረን ብንመገበው ጥሩ ነው። እዚህ ጋር ዳቦ እናዘጋጃለን።
አቮካዶአችንን ለሁለት እንሰነጥቀዋለን። እንዲያርገን እንሰነጥቃለን። ፍሬውን እናወጣዋለን። ከዛ በዚህ ካላችሁ ማለት ከሌላችሁ በማንኪያ ማረክ ትችላላችሁ። ቅርጻ ሲይዛችሁ ታወጣታላችሁ ማለት ነው። እንደዚህ ያርጋችሁ እንትን ቅርጽ ብቻ ነው። ይሄኛውን ሆል ፉድ ታገኙታላችሁ ከፈለጋችሁ ማለት ነው። ከሌላችሁ ደግሞ ጀስት ማንኪያ መጠቀም ትችላላችሁ፣ ወይም ማንኪያ ወይ ቢላዋ። እንደዚህ ጥርግ አድርጎ ያወጣዋል ማለት ነው። አዘጋጀነው ዳቦ ላይ አቮካዶችንን እናረጋለን። ተርኪ ቤካናችንን እናረጋለን። ብሉቤሪ፣ ብሉቤሪ በጣም ነው የምወደው። እንዴ እናረጋለን። በጣም ጥሩ ነው ፍሩት መብላት፣ ጥሩ ነው። አዘውትረን ፍሩት ብንበላ ቪታሚን ሲ እናገኛለን። እሺ እንግዲህ ተመልካቾቼ ይሄንን ይመስላል የእንቁላል አሰራር። ዛሬ ለቁርስ የሰራሁት ስትሮበሪ፣ ብሉቤሪ እና አቮካዶ እና ብራውን ብሬድ አለው። እዚህ ጋር እንቁላል አለ። ተርኪ ቤከን አድርገን እንደዚህ እያደረግን መጠቀም እንችላለን። እንደምትወዱት ተስፋ አደርጋለሁ። ቀምሼ ላሳያችሁ። በጣም ነው የሚጣፍጠው። ይጣፍጣል። ስትሮበሪ ይጣፍጣል። እንዲህ እያረጋችሁ የተለያየ ብሬክፋስት አይዲያ እማቀውን ሼር አረጋችኋለሁ። ላይክ፣ ኮሜንት፣ ሰብስክራይብ እና ሼር ማድረግ እንዳትረሱ። ስለተከታተላችሁኝ በጣም ነው የማመሰግነው። በሚቀጥለው ቆንጆ የሆነ ቪዲዮ ይዤላችሁ እስክቀርብ ድረስ በዚሁ ለያችኋለሁ። በጣም ነው የማመሰግነው ስለተከታተላችሁኝ። ቴንክ ዩ ፎር ዋቺንግ።